سلام ተመልካቾች እንዴት ናችሁ? በዚህኛው ቪዲዮ አራተኛውን decision making statement ወይም ደግሞ switch case የሚባለውን እናያለን። Switch case እንደ if else if statement ሆኖ ግን expressionው እና syntaxው ትንሽ ለየት ይላል። እስቲ በመጀመሪያ ከsyntaxው እንነሳ። Switch እንላለን then bracket እንከፍታለን እንዘጋለን። እዚህ ውስጥ ምንድነው የሚቀመጠው? case ይቀመጣል። sorry ይሄን እንከፍታለን ይሄኛው ደግሞ እዚህ ጋር ኤክስፕሬሽን እንጽፋለን ከዛ ኬስ 1 እንበለውና ብሬክ ሰሚኮለን ኬስ 2 ኮለን ብሬክ ሰሚኮለን እዚህ ጋር ኮለን ነው ይሄ ነገር እንዳትረሱት እዚህ ጋር ኮለን ነው የሚቀመጠው ብሬክ ጋር ግን ሰሚኮለን ነው እዚህ ጋር ኮለን ነው ዘን ብዙ ኬዞች ልክ እንደ else if ሊቀመጡ ይችላሉ እዚህ ጋር else if else if else if else if ብለን else እንደምንለው እዚህ ጋር case 1 case 2 case 3 case 4 ይያልን case n ድረስ ከዛ መጨረሻ የelse ምትክ default ማለት ከላይ ያሉት ኮንዲሽኖች ምንም ሳይሳኩ ሲቀሩ ወይ false ሲሆኑ ሲቀሩ execute የሚደረግ break እንጨምርለታለን ምንድነው የሚያደርገው እዚህ ጋር ያለውን expression check ያደርጋል expressionን ይይዛል ከዛ የexpressionን value ነው የሚይዘው expressionን value ከያዘ በኋላ ከዚህ ጋር compare አረጋ equal sign compare አረጋ እዚህ ጋር ያለው expression ከዚህ ጋር እኩል ነው ወይስ አይደለም እኩል ከሆነ እዚህ ውስጥ ያለው statement 1 execute ያረጋል ካልሆነ ወደ ቀጣዩ statement ይገባል ወደ ቀጣዩ case check ያረጋል statement 2 execute ያረጋል እዚህ ጋር false ከሆነ መጨረሻ ላይ ኬዞቹን ሁሉንም check አረጋ በኋላ እንደ else if statement ሁሉም ከላይ ያሉት ፎልስ ከሆነበት else statement የት ነው የሚሄደው else ጋር ነው የሚሄደው ስለዚህ ይሄም default የተባለ block አለው default ውስጥ ይመጣል ስለዚህ እዚህ ጋር ከላይ ያሉት ሁሉም ፎልስ ሲሆኑ execute የሚያረግ ማለት ነው ስለዚህ እዚህ ጋር condition አለ conditionን የሚያሟላውን statement execute ያረጋና break ይላል እዚህ ጋር በዚህ ነው ኤክስኪዩሽኑ የሚያቆም እዚህ ጋር ትሩ ካገኘው በቃ ወደ ታች ማውረድ የለብኝም እነዚህን ኤክስኪዩት ማድረግ የለብኝም ብሎ ብሬክ ያረግና ቀጣዩ ከስዊች ኬዝ ውጪ ያለው ጋር ይቀጥላል ማለት ነው እስቲ ለምሳሌ እዚህ ጋር ኢንት ወይም ከኪቦርድ እንቀበል ከኪቦርድ የሆነ ቫልዩ እንቀበል ካር ch ሰሚኮለን ch is equal to convert dot to car console dot read line keyword ይሆነን ካራክተር እንቀበል ወይም አንድ አልፋ ኑሜሪክ ካራክተር እንቀበል console dot write line enter an alphabet enter alphabet ከዛ ይሄ ያው ሜሴጅ ነው ይሄን ዝም ብሎ ነው ባይገባት ጽፉትም ችግር የለውም ይሄን ሜሴጅ ከጻፈን በኋላ እዚህ ጋር ይቀበልልናል ማለት ነው የተቀበልነው ቼክ እናርገው እስቲ ch እንበለው እዚህ ጋር ስለዚህ የሚገባው ቼክ እናረጋዋለን ማለት ነው ከኪቦርድ እናስገባው ch a ከሆነ small a ከሆነ by the way character data type በሲንግል ኮት ነው የሚጻፈው string data type በደብል ኮት እንደሚጻፈው ሁሉ character ሲሆን በሲንግል ኮት ነው እዛ console dot write line you have entered character a አያችሁ እዚህ ጋር የገባውን ch አለ condition ነው ch ከa ጋር እኩል ከተመሳሰለለት ይሄ ምን ይሆናል execute ይሆናል ከዛ break ያረጋል እነዚህን ይዘላቸዋል ማለት ነው ካራክተሩ b ከሆነ console dot write line
you have entered character B. So እዚህ ጋር ስፔሊንጎች ብዙ ጊዜ ስህተት ሊኖሩ ይችላሉ። ያው እንግዲህ ይቅርታ እንዲደረግልኝ በዚህ ጠይቃለሁ። Default console.writeline እዚህ ጋር unknown እዚህ ጋር አሁን ከኪቦርድ ይቀበልልናል። ከኪቦርድ የተቀበለውን ካራክተር CH የተባለ ቫሪያብል ላይ ያስቀምጥልናል። ከዛ CH የተባለውን ኮንዲሽን ላይ አረግነው ማለት ነው። ስለዚህ ኮንዲሽኑ ከኬስ A ጋር ኩል ከሆነ ምን ያረጋል? You have entered character A ይልልንና ሌሎቹን ምን ያረጋቸዋል? ይተዋቸዋል። ከዚህ ቀጥሎ ሌላ ስቴትመንት ካለ ኤክስኪዩት ያረጋል፣ ከሌለ ይጨርሳል ማለት ነው። ስለዚህ እስቲ ራን አርገን እንየው። enter alphabet a level sti a you have entered character a ale sti lela lasgeba start enter d lasgeba sti d unknown ale ayachut selezi hullum false siwonebet yetehedal unknown ga yehedal be if else if gize inde tenagagerno and if inoral ግን ብዙ else ifዎች ሊኖሩ ይችላሉ። ስለዚህ switch and ነው ሊኖር የሚችለው። ከዛ ብዙ caseዎች ሊኖሩ ይችላሉ እና መጨረሻ ላይ አንድ default ይኖራል ማለት ነው። እንደ if else if ጊዜም አንድ else ብቻ እንደሚኖረው ግን ብዙ else ifዎች እንደሚኖሩት ማለት ነው። ይሄ switch case statement ይባላል። switch caseም ምን ሊሆን ይችላል? አንዳንዴ nested ሊሆን ይችላል። እዚህ ጋር ሌላ switch መጻፍ እንችላለን። switch ብለን ሌላ መጻፍ እንችላለን። አያችሁ? switch ch እዚህ ጋር አርገን case capital a ሊሆን ይችላል። capital a ካስገባን sorry capital a ልናስገባን እንችላለን። አያችሁት? ከዛ break semicolon then default አሁንም የሆነ ሜሴጅ console.writeline የሆነ እዚህ ጋር ሜሴጅ እንጽፋለን። የሆነ ሜሴጅ አሁንም እዚህ ጋር ምን አለው? break አለው። ልክ እንደ nested if statement switch caseም ምን ሊሆን ይችላል? nested ሊሆን ይችላል። አሁን እዚህ case ውስጥ ሌላ switch ጽፈ ያለው አያችሁት? እንደዛ ማድረግ እንችላለን። ሌላው ነገር ደግሞ break statement ሁሌ ማረግ አለብን። break statement ከሌለን ወደ ቀጣዩ እውነት ካገኘ በኋላ ይሄኛው true ቢያገኝ ራሱ ዘሎ ሳይሄድ ወደ ቀጣዩ statement ወደ ቀጣዩ case execute ሊያረግ ስለሚችል break ሚለውን መርሳት የለብንም። break ሌላው ደግሞ ተመሳሳይ condition check እንዲደረግ ከፈለግን ለምሳሌ case a ብለ ነው ምንም break ሳናስገባ ምንም statement ሳናስገባ case c ልንል እንችላለን። እዚህ ጋር ሶሪ እዚህ ጋር ኬስ ሲ ልንል እንችላለን። ስለዚህ ኤም ቢገባ ሲም ቢገባ እዚህ ጋር ያለው ሜሴጅ ኮንሶል ዶት ራይት ላይን ኤ ኦር ሲ ልለው ይችላል። አያችሁ? ኬዝ አለና እዚህ ጋር ብሬክ የለም። ብሬክ ከሌለ ኤ ካገኘ ትሩ ከሆነ ለምሳሌ ያስገባ ነው ኤ ከሆነ እዚህ ጋር ምንም ብሬክ ስለሌለ ወደ ሄት ይሄዳል፣ ወደ ሲ ይሄዳል። ስለዚህ ሲ ጋር ኤ ኦር ሲ ብሎ ኤክስኪዩት ያደርግልናል ማለት ነው። ተመልካቾች ዲቴይሉን ከስር ዲስክሪፕሽኑ ላይ አረጋግላችኋለሁ። እዛ ላይ ገብታችሁ በደንብ ቼክ ማድረግ ትችላላችሁ። እስከዛ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ባይ ባይ።